በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጾመ ፍልሰታን በተመለከተ ባለፈው ስለ ፍልሰታ ምንነት ካስረዳን ከተነጋገርን አምላካችን በቸርነቱ ካስተማረን ቀጥሎ ደግሞ ለዛሬ ይህንን የተቀበልነውን ማለትም በአጠቃላይ በየዓመቱ የምንቀበለውን ከሰባቱ አጽዋማት አንዱ የሆነውን የጾመ ፍልሰታን ሐዋርያት እንዴት እንደጾሙት የሚያጠይቀውን መልእክት ደግሞ እንደ አምላካችን ፈቃድ ለዛሬ በማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት አምላካችን በቸርነቱ በሚነግረን በሚያስተምረን መንፈሳዊ መርሃ ግብራችን ይዘን የተመለስነው የዛሬው ርዕሰ ጉዳያችን ነው። እመቤቴ ማርያም ሩሩ ተያታቁሚኝ ከበሩ የገሃነም እሳት መራራ ነው አሉ። አንቻም አልጅኝ እግዝእትነ ኩሉ ሰጊድ ሰላም አንቻም አልጅኝ እግዝእትነ ኩሉ ሰጊድ ሰላም። እመቤቴ ማርያም በፈፋ በበትረ ሙሴ ደገፋ የጥርሷን ጣቱ የወተት አረፋ ባንቺ ቤዛ ሰይጣን ይደፋ ሰጊድ ሰላም ባንቺ ቤዛ ሰይጣን ይደፋ ሰጊድ ሰላም። ከሁሉ ሁሉ ጤፍ ታንሳለች ከጭቃ ወድቃ ትነሳለች ከዚያች ጤፍ የአዳም ልጅ ሁሉ አትስነፍ የአዳም ልጅ ሁሉ ሰነፈና የሰማይ ቤቱን ረሳና ተዋ አትርሳ ተሰርቶልሃል የእሳት አልጋ ያን የእሳት አልጋ የእሳት በር እንደምን ብለ ተሻገር ተሻገሩት አሉ የሰሩ ምግባር እኔ ባሪያሽ እንዴት ልሻገር የግፍ እንጀራ መሶብ ሙሉ ማን ሊሸከመው ያንን ሁሉ ለእኔ ስጡኝ የግፍ እንጀራ ማይከብደኝ ለእኔ ሰጡኝ የግፍ እንጀራ ማይከብደኝ ለምለም ሳር ያየች አራስ ላም ጅብ ይበላኛል አትልም እኔ እንዲያነኝ እኔ እንዲያነኝ መቃብር ሳለ መኖር ስመኝ እኔ እንዲያነኝ እኔ እንዲያነኝ መሞት እያለ ኑሮን ስመኝ እማማ ሄደች ቆላ ቆላ እሾሃዩ ጋሽ እንደ ውላ እግሯ በጠጠር ሲላላጥ ወገቧ በሰይፍ ሲቆረጥ ያያት ማን ያያት ማን ግብጽ አገር ሄዳ ስትለምን ያያት ማን ያያት ማን በስደት ውሃ ስትለምን እያሉ እናቶቻችን በጾመ ፍልሰታ ምሽት ላይ ተሰብስበው ጧፍ አብርተው እናታችን እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምን በዚህ መልኩ ደጅ ጸኗታል፣ ይማጸኗታል። እኛም ከዚህ በረከት ለመሳተፍ ነው እንደ አምላካችን ፈቃድ መቼስ በምናውቀው ዜማ ወደ እናንተ ይህን ያደረስ ነው። አምላካችን አሁንም የእናቶቻችንን በረከት ያሳድርብን። ከሁሉ በላይ ደግሞ ፊት የማያስመልሰው አንገት የማያስቀልሰው የሁላችን እመቤት የሆነች አንዳችም ኖር የሌለባት ያዛኝት እናቱ የመብርሃንም ጣዕሟ ፍቅሯ በረከቷ በሁላችንም ላይ አድሮ ይኖርልን። ስለ ጾመ ፍልሰታ ለምን እንደምንጾም በቀጣዩ መልእክት አንድ መረጃ እናገኛለን። በነገረ ማርያም ተጽፎ እንደምናገኘው እመቤታችን ንጽሕት ቅድስት ድንግል ማርያም ጥር 21 ቀን በ49 ዓመተ ምሕረት ከዚህ ዓለም ድካም ካረፈች ጊዜ በኋላ ማለትም ባረፈች ጊዜ ቅዱሳን ሐዋርያት ሊቀብሯት ወደ ጌቴሴማኒ ይዘዋት ሲሄዱ አይሁድ እንደ ልጇ ተነሳች አረገች እያሉ እንዳያወኩን በእሳት እናቃጥላት ብለው በአመፃ ተነሱ። ታውፋንያ የሚባል አይሁዳዊም አጎበሩን ይዞ ሊያወርዳት ሲል የእግዚአብሔር መልአክ ሁለት እጆቹን ቀጥቶታል። ከዚህ በኋላ እግዚአብሔር አምላክ ሐዋርያው ቅዱስ ዮሐንስን ጨምሮ እመቤታችንን በደመና ነጥቆ ወደ ገነት ወስዶ ከእፀ ሕይወት ስር አስቀመጣት። ቅዱሳን ሐዋርያትም
እመቤታችን ያለችበት ቦታ እንዲገለጥላቸው ባረፈች በስምንተኛው ወር ከነሐሴ አንድ ቀን ጀምሮ ሱባኤ ገብተው እግዚአብሔርን በጸሎት መጠየቅ ጀመሩ። ከዚህ ላይ ስምንት ወር ሙሉ ምን ይዘው ቆይተው ነሐሴ ላይ ሱባኤ ገቡ የሚል ጥያቄ ሊነሳ ይችላል። በእውነቱ ቅዱሳን ሐዋርያት ከስብከተ ወንጌል፣ ከጾም፣ ከጸሎት፣ ከገቢረ ተአምራት ተለይተው እንደማያውቁ መንፈሳዊ ሕይወታቸው ምስክር ነው። ታዲያ ይህንኑ ጉዳይ ቤተክርስቲያናችን ውስጥ ነግረን እመቤታችን ካረፈችበት ቀን ከጥር ወር ጀምሮ እስከ ነሐሴ ድረስ ጥያቄያቸውንና ጸሎታቸውን ባያቋርጡም ከሰው ተለይተው ሱባኤ ገብተው ጾም ጸሎት የጀመሩት ግን ከነሐሴ አንድ ቀን ጀምረው ነው። ቀድሞስ የክብር ባለቤት የጌታችን የመድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርት ሆነው እናቱ ቅድስት ድንግል ማርያም ተሰውራባቸው እንዴት ዝም ብለው ይቀመጣሉ? ሁለቱ ሱባኤ ካደረሱ በኋላም የነገሩትን የማይረሳ የለመኑትን የማይነሳ እግዚአብሔር አምላካችን ጸሎታቸውን ሰምቶ ነሐሴ 15 ቀን የእመቤታችንን ሥጋ ሰጥቷቸው በክብር ገንዘው በጌቴሴማኒ ቀብረዋታል። እንግዲህ ነሐሴ 14 ሁለተኛው ሱባኤ ካለቀ በኋላ ማለት ነው። በሦስተኛው ቀን እንደ ልጇ እንደ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይታ ተነስታለች። ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ ያሰኘውም ይህ ታሪክ ነው። ሐዋርያው ቅዱስ ቶማስ ሲሰብክ ቆይቶ ደመና ጠቅሶ ከሀገረ ስብከቱ ወደ ኢየሩሳሌም ሲመጣ እመቤታችን ከሙታን ተለይታ ተነስታ ወደ ሰማይ ስታርግ አገኛት። በዚህ ጊዜ ቀድሞ የልጅሽን ትንሣኤ ዛሬ ደግሞ ያንቺን ትንሣኤ ሳላይ ቀረሁን ብሎ ትንሣኤዋን ባለማየቱ ሐዘን ስለተሰማው ከደመናው ይወድቅ ዘንድ ወደደ። ወፈቀደ ይደቅም ደመናሁ እንዲል። እመቤታችንም አይዞ አትዘን፣ ባልንጀሮች ሐዋርያት ያላዩትን ትንሣኤን አንተ አይተሃል ብላ ከሙታን ተለይታ መነሳቷንና ማድረጓን እንዲነግራቸው አዛ የያዘችውን ሰበን ሰጥታ ሰደደችው። እርሱም ትእዛዟን ተቀብሎ በክብር ከተሰናበታት በኋላ ወደ ሐዋርያት ሄዶ እንዳልሰማ እንዳላየ መስሎ የእመቤታችን ነገር እንደምን ሆነ አላቸው። እነርሱም አግኝተን ቀበርናት ሲሉት ሞት በጥር በነሐሴ መቃብር እንዴት ይሆናል አላቸው። በዚህ ጊዜ ቅዱስ ጴጥሮስ ከዚህ በፊት የክርስቶስን ትንሣኤ መጠራጠሩን ጠቅሶ እየገሰጸ ስለ እመቤታችን መቀበር እነርሱ የሚነግሩትን ሁሉ መቀበል እንደሚገባው ለቅዱስ ቶማስ አስረዳው። ቅዱስ ቶማስም የያዘውን ያውቃልና ጸጥ ብሎ ሲሰማው ቆየ። ቅዱስ ጴጥሮስም ተቆጥቶ የእመቤታችንን ክቡር ሥጋ ለቅዱስ ቶማስ ለማሳየት ሄዶ መቃብሯን ቢከፍት የእመቤታችንን ሥጋ ሊያገኘው አልቻለም። በዚህ ጊዜ ቅዱስ ጴጥሮስ ደንግጦ ቆመ። ቅዱስ ቶማስም አታምኑኝም ብዬ ነው እንጂ እመቤታችንስ ከሙታን ተለይታ ተነስታ ስታርግ አግኝቻታለሁ ብሎ የሰጠችውን ሰበን ለሐዋርያት ሰጥቷቸዋል፣ የተገነዘችበትን ማለት ነው። እነርሱም በእመቤታችን ትንሣኤና እርገት እየተደሰቱ ሰበኑን ለበረከት ተካፍለውታል። ሊቃውንተ ቤተ ክርስቲያን እንደሚያስተምሩን በቅዳሴ ጊዜ ሰራዬ ዲያቆኑ ዋና ሆኖ የሚቀድሰው ዲያቆን ማለት ነው በሚይዘው መስቀል ላይ የሚታሰረው መቀነት መሰል ጨርቅ ከላይ እስከታች ከመስቀሉ ላይ ወርዶ የሚታየው ማለት ነው። እንደዚሁም ደግሞ አባቶች ካህናት በመስቀላቸው ላይ የሚያደርጉት የሚይዙት ቀጭን ልብስና በራሳቸው የሚጠመጥሙት ነጭ ሻሽ የእመቤታችን ሰበን ምሳሌ ነው። በዓመቱ ቅዱሳን ሐዋርያት ቶማስ የእመቤታችን ትንሣኤዋንና እርገቷን አይቶ እኛ እንዴት ሳናይ እንቀራለን ብለው ከየሀገረ ስብከታቸው ተሰባስበው ጌታችን ሥጋዋን እንዲሰጣቸው በጠየቁት በዚሁ ወቅት ከነሐሴ አንድ ቀን ጀምሮ ሱባኤ ቢይዙ ጌታችን ልመናቸውን ተቀብሎ ነሐሴ 16 ቀን እመቤታችንን መንበር፣ ጴጥሮስን ቅዱስ ጴጥሮስን ተራዳይ ካህን፣ ቅዱስ እስጢፋኖስ ዲያቆኑን ሰራይ ዲያቆን አድርጎ ቀድሶ እመቤታችንንም ሐዋርያትንም አቁርቧቸዋል። እነርሱም እመቤታችንን በዓይናቸው ከማየት ባሻገር አብረው ሥጋውን ደሙን ተቀብለዋል። ትርጓሜ ውዳሴ ማርያም ላይ አለ። እንግዲህ ሁለት ጊዜ ነው የተጾመችው ያለው። ለዚህ ነው የመጀመሪያው በመቃብር ሊቀብሯት ሲሉ ስላልቀበሯት ካጎበሩ ላይ ልጇ ወዳጇ ወስዶ ገነት ውስጥ አኑሯት ነበርና ያን ደግሞ ያየው ወዳጁ ዮሐንስ ነው። እንግዲያው ዮሐንስ ያየውን ምስጢር እኔ ብለው የመጀመሪያውን ሱባኤ ሰምጥ ቆጥረው በ14ኛው ወይም በ15ኛው ቀን አስክሬኗን አግኝተው ቀበሩ። በሁለተኛው ዓመት ደግሞ ትንሣኤዋን እርገቷን ቶማስ ያየውን ደግሞ እኒ ብለው ደግሞ ሁለተኛ ጾመው እንግዲህ በ16ኛው ቀን የሆነውን ነው አሁን የሰማ ነው። ይህንን ትምህርት መሰረት በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ከነሐሴ 1 እስከ 15 ያለውን ቀን ማለት ነው
ሁለት ሱባኤ ከሰባቱ አጽዋማት አንዱ ሆኖ በምእመናን ዘንድ መጾም እንደሚገባው ስርዓት ሰርተውልናል። ፍትሐ ነገሥት አንቀጽ 15 ይህ ጾምም ጾመ ማርያም ወይም የማርያም ጾም ወይም ጾመ ፍልሰታ ወይም ጾመ ፍልሰታ ለማርያም የማርያም የፍልሰቷ ጾም እየተባለ ይጠራል። ፍልሰት የሚለው ባለፈው እንዳየነው ቃልም ፈለሰ፣ ሄደ፣ ተሰደደ ካለው የግዕዝ ግስ የተገኘ ሲሆን ትርጉሙም ከአንድ አገር ወደ ሌላ አገር መሄድን ያመለክታል። ፍልሰታ ማርያም የሚለው እንግዲህ ሲልም እመቤታችን ቅድስት ድንግል ማርያም ካረፈች በኋላ ከጌቴሴማኒ ወደ ገነት መወሰዷን የሚያስረዳ መልእክት አለው። በጾመ ፍልሰታ በቤተ ክርስቲያናችን በየቀኑ በማህሌቱ በሰዓታቱና በቅዳሴው በሚደርሰው ቃለ እግዚአብሔር ነገረ ማርያም ማለትም የእመቤታችን ከመጸነሷ ጀምሮ እስከ እርገቷ ድረስ ያለው ታሪኳ፣ ለአምላክ ማደሪያነት መመረጧ፣ ንጽህናዋ፣ ቅድስናዋ፣ ክብሯ፣ ርኅራሄዋ፣ ደግነቷ፣ አማላጅነቷ፣ ሰውን ወዳድነቷ በስፋት ይነገራል። እመቤታችንን ከሚያወድሱ ድርሳናት መካከልም በተለይ ምስጢረ ስላሴን፣ ምስጢረ ስጋዌንና ነገረ ድነትን ከነገረ ማርያም ጋር በማዛመድ የሚያትተው ቅዳሴ ማርያም እንዲሁም ነገረ ድነትን ከምስጢረ ስጋዌ ማለትም ከነገረ ክርስቶስ ጋር እና ከነገረ ማርያም ጋር በማመሳጠር የሚያትተው ውዳሴ ማርያምም በስፋት ይጸለያል፣ ይቀደሳል፣ ይተረጎማል። በሰንበታት የሚዘመሩ መዝሙራት፣ በየዕለቱ በቅዳሴ ጊዜ የሚነበቡ የመጽሐፍ ቅዱስ ክፍሎችም እመቤታችን ቅድስት ድንግል ማርያም ለተዋህዶ በእግዚአብሔር መመረጧን፣ ዘላለማዊ ድንግልናዋን፣ ክብሯን፣ ቅድስናዋን፣ ንጽህናዋን የሚያወሱ ናቸው። በጾመ ፍልሰታ ባህታውያን ብቻ ሳይሆኑ ዓለማውያንም በእግዚአብሔር ቸርነት በእመቤታችን አማላጅነት የሰይጣንን ፈተና ድል ለማድረግ እንዲቻላቸው ከቤተሰቦቻቸው ተለይተው በየገዳማቱና በየአብያተ ክርስቲያናቱ በዓት አዘጋጅተው ሱባኤ ገብተው ፈቃደ ስጋቸውን ለፈቃደ ነፍሳቸው አስገዝተው ይጾማሉ፣ ይጸልያሉ። እንደዚሁም ሁሉ ቅዱስ ስጋውን ክቡር ደሙንም ይቀበላሉ። እኛም የእመቤታችን እረፍትና ትንሣኤ በማሰብ ከልጇ ከወዳጇ የሚገኘው ጸጋና በረከት ተስፋ በማድረግ የአባቶቻችንንና የእናቶቻችንን ፈለግ ተከትለን በየዓመቱ ጾመ ፍልሰታን እንጾማለን። የምንችል ደግሞ አስቀድሰን ቅዱስ ስጋውን ክቡር ደሙን እንቀበላለን። በተጨማሪም ይህ ጾም ለእመቤታችን ያለንን ፍቅርንም የምንገልጽበት ወቅት ነው። በተለይ ኦርቶዶክሳውያን ህጻናት በአብዛኛው ትምህርተ ወንጌል የሚማሩት ቅዱስ ስጋውን ክቡር ደሙን የሚቀበሉት በዚህ በጾመ ፍልሰታ ነው። ሁላችንም ጌታችን በስሙ ሁለትም ሶስትም ሆነን ለጸሎትና ለመልካም ስራ ብንሰባሰብ እርሱ በመካከላችን እንደሚገኝ የገባልን ቃል ኪዳን መሰረት በማድረግ ማቴዎስ ወንጌል ምዕራፍ 18 በጾመ ፍልሰታ ሳምንታት በጌታችን በእመቤታችንና በቅዱሳን ሐዋርያት ስም በቤተ ክርስቲያን ተሰባስበን ቅዱሳት መጽሐፍትን ከመማር ባሻገር ብንጾም፣ ብንጸልይ፣ ብናስቀድስ እንዲሁም ስጋውን ደሙን ብንቀበል በበረከት ላይ በረከትን፣ በጸጋ ላይ ጸጋ እናገኛለን። በኋላም ሰማያዊውን የእግዚአብሔርን መንግስት ለመውረስ እንችላለን። ነገር ግን በሕግ የተከለከለ እስኪመስል ድረስ በዚህ ወቅትም ሆነ በሌላ ጊዜ ስጋውን ደሙን የሚቀበሉ ወጣቶች ጥቂቶች ናቸው። ስለዚህም አረጋውያንና ህጻናት ብቻ ሳይሆኑ ወጣቶችም ጭምር የመቁረብና የመዳን ክርስቲያናዊ መብት እንዳለን በመረዳት ራሳችንን ገዝተን ንስሐ ገብተን ቅዱስ ስጋውና ክቡር ደሙን መቀበል ይኖርብናል ወይም ይገባናል። አምላካችን በማይታበል ቃሉ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ህይወት አለው በማለት ተናግሯልና ዮሐንስ ወንጌል ምዕራፍ 6 ቁጥር 54 ለእግዚአብሔር ምስጋና ይሁን። የእግዚአብሔር ቸርነት የእናታችን የእመብርሃን የእመቤታችን የንጽሕት ቅድስት ድንግል ማርያም አማላጅነት የቅዱሳን ሐዋርያት ጸጋና በረከት አይለየን። አሜን። እመቤቴ ማርያም እለምንሻለው በለቅሶ በዋይታ ፊትሽ ወድቅ ያለው እመቤቴ ስሚኝ ተማጽኜሻለው። እመቤቴ ስሚኝ
ተማጽኜሻለሁ። ሐዘኔን ጭንቀቴን ለማን ነግራለሁ? ችግሬን ጉዳቴን ለማን አዋያለሁ? እመቤቴ ስሚኝ፣ ተማጽኜሻለሁ። እመቤቴ ስሚኝ፣ ተማጽኜሻለሁ። ሐዘኑ በዛብኝ፣ ፈተናው ከበደኝ። እንደምን ልቻለው? እኔስ ደካማ ነኝ። ያማኑኤል እናት ፈጥነሽ ድረሽልኝ። ያማኑኤል እናት ፈጥነሽ ድረሽልኝ። በጣም ተንገዳገድኩ ልወድቅ ነው እኔ። እማምላክ ደግፊኝ፣ ቁሚልኝ ከጎኔ። ምንም አጋር የለኝ ካንቺ በቀር ለኔ። ምንም አጋር የለኝ ካንቺ በቀር ለኔ። ንጽሕት ርርተ ህሊና ርርተ ልቦና፣ ለሁላችንም የልባችንም መሻት መልካሙን ነገር ሁሉ ልጄ ወዳጄ እያለች ከልጇ ከወዳጇ እያደረሰች ጣዕሟን ፍቅሯን በረከቷን ለሁላችንም እንድታሳድርብን መልካሙን ነገር ሁሉ እንድታመጣልን ፈቃዷ ይሁንልን። አሁንም አምላካችን በቸርነቱ የምንውልበት የምናድርበት ወደ እሱ የምናቀርበውን ጸሎትና ልመናውን ሁሉ ተቀብሎ የኃጢአት መደምሰሻ የመንግስቱ መውረሻ የዲያብሎስ ድል መንሻ እንዲያደርግልን የእሱ ሁሉንም ማድረግ የማይሳ ነው ሁሉንም ማድረግ የሚችል እሱ መድኃኔዓለም ኢየሱስ ክርስቶስ ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። የቀጠሮ ሰዎች ይበለን። በቀጣዩም እንደዚሁ ከእመቤታችን ከንጽሕት ቅድስት ድንግል ወላዲተ አምላክ ጋር በተያያዘ ልንሰማው የሚያስፈልገንን የተለየ ርዕስ ይዘን ደግሞ እንመጣለን። ይቆየን። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንከታተለው መንፈሳዊ የዩቱብ አገልግሎታችንን ነው ስናደምጥ የቆየ ነው። የዛሬውን ከማህበረ ቅዱሳን በ2008 ዓ.ም ወጥቶ ከነበረው ድረገጽ ላይ ያገኘነውን ነው መልእክቱን ያመጣ ነው። ለሁሉም እግዚአብሔር አምላካችን አሁንም ይህንን የሚያዘጋጁትንም የጻፉትንም ቃለ ሕይወትን ያሰማልን። ለእኛም ደግሞ የእመቤታችንን ጣዕሟን ፍቅሯን በረከቷን አሳድሮ ጾማችን የተባረከ እንዲያደርግልን ፈቃዱ ይሁንልን። አሜን። ይቆየን።